ይኸውላችሁ አሁን እዚህ ጋራ ሲኒ ነው። አሁን አንድ ሲኒ አራት ነው የሚወጣው፣ አራት አንድ ኩባያ አራት ሲኒ ነው የሚወጣው። እዚህ ጋር አሁን እቺ ሲኒ ናት አይደለ? ከላስ አንድ ሲኒ ለምን ልጆች ስላላችሁ የማታውቁ ልጆች ስለምትጠይቁኝ ማለት ነው፣ ኩባያ ምንድን ነው ለምትሉኝ። ከዛን ይሄ ስንት ነው? ሁለት ሲኒ ሆነ ማለት ነው። ሁለት ሲኒ ሶስት ስኒ በግራም ስለማትረዱኝ ነው። ኬክ በግራም ነው የሚሰራው፣ ግን ስለማትረዱኝ በሲኒ ላሳያችሁ ብዬ ነው። እዚህ ጋር ስንት ሆነ? አሁን አራት ሲሆን አራቱ ማለት አንድ ሲኒ አንድ ኩባያ ነው የሚሆነው። እናቴ ከልጅነቴ ስኳር ስለምትሸጥ አውቃለሁኝ፣ ኪሎ እና ግራም ማለት ነው። እና በዚህ ሁኔታ ነው የምትሰሩት ማለት ነው። እኔ አሁን የምጠቀመው ሲጋራ አንድ ኩባያ ከሶስት አራተኛ አለ ስል አንድ ኩባያ ሶስት አራተኛ የሚሆነው ምን ሲሆን ነው? አንድ ኩባያ እና ሶስት ሲኒ ሲሆን ማለት ነው የምጠቀመው። ስለዚህ ይህን በመሰለ ሁኔታ ላይ መስፈር ትችላላችሁ ማለት ነው። እንደዚህ እኔ አሁን ለእናንተ ለማሳየት ብዬ ነው። ስለዚህ የተጠቀምኩት ስንት ነው? አንድ ኩባያ ከሶስት አራተኛ አንድ ኩባያ ከሶስት ሲኒ ጋር እንደማለት ነው የተጠቀምኩት ማለት ነው። ስለዚህ ይህንን እንደዚህ አድርጌ አዋህደዋለሁ። በደንብ አድርጌ አዋህደዋለሁ። እኔ ስኳ እንትኑም ሁሉ ነገሩ የተነፋ ነው፣ ንጹህ ስለሆነ ብዙ እንትን ማለት አይጠበቅብኝም፣ ግን ማማሰል አለብኝ። ይህን ይመስላል። እሺ ጓደኞቼ፣ አሁን እንቁላል እንደዚህ ነው የምንሰብረው ማለት ነው። ልምዱ ካላችሁ ችግር የለም፣ በእንደዚህ መስበር እንችላለን። ስለዚህ እኔ አሁን ስንት እንቁላል አለኝ? ሶስት እንቁላል አለኝ ማለት ነው። እንደምትመለከቱት ይኸው ሶስት እንቁላል ጨምሬያለሁ። እሺ እዚህ ጋር እንቁላል እንደምትመለከቱት ሶስት እንቁላል ነው ያለኝ ብያችኋለሁ። ከዛም ብዙ ነገሮችን አጨናንቅም። አሁን እዚህ ጋር ቫኒላ ጨምራለሁ፣ አንድ ማንኪያ ሁለት ማንኪያ ለማለት አንድ ሾርባ ማንኪያ ቫኒላ ተጠቅሜበታለሁ፣ ጨምሬያለሁ። ከዛን እዚህ ጋር ምን አለ ይመስላችሁ? ኔስኮፊ አለ። እኔ ቸኮሌት ላይ ስፔሻሊ ቸኮሌት ላይ ኔስኮፊ እወዳለሁ። ስለዚህ እዚህ ጋር ግማሽ የሻይ ማንኪያ ኔስኮፊ ጨምራለሁ፣ ግማሽ የሻይ ማንኪያ ኔስኮፊ፣ ግማሽ የሻይ ማንኪያ ኔስኮፊ። ከዛን እሱን እዚህ ላይ ጨምራለሁ፣ እንቁላሌ ላይ ማለት ነው። ቫኒላ ጨምሬያለሁ፣ ኔስኮፊ ጨምሬያለሁ። እዚህ ጋር የምጨምረው እንደገና ግማሽ ኩባያ ዘይት፣ ማንኛውም ዘይት መጠቀም ትችላላችሁ፣ ዘይት ተጠቀሙ። ከዛን እዚህ ጋር የምንጠቀማለሁ መስላችሁ አንድ ኩባያ ወተት ፍሬሽ ነው የምጠቀመው፣ ፍሬሽ ሚልክ ለማለት ነው። ከዛን ይህንን እንዳለ እደባልቀዋለሁ። ኦኬ ምርጦቼ፣ አሁን እዚህ ጋራ መልሼ አንድ ማንኪያ ቫኒላ ጨምራለሁ። አንድ ማንኪያ ማለት የሁለት ማንኪያ ለማለት ነው በአጠቃላይ። ከዛ እዚህ ዱቄታችን ጋራ ምን እጨምራለሁ መሰላቸው? ፒኪንግ ሶዳ። ፒኪንግ ሶዳ እና ፒኪንግ ፓውደር ይለያያሉ፣ እንዳትሳሳቱ። ይላችሁ ይሄ ፒኪንግ ፓውደር ነው፣ ይሄ ደግሞ ፒኪንግ ሶዳ ነው። ሁለቱም ይለያያሉ። ፒኪንግ ሶዳ ከሌላችሁ በፒኪንግ ፓውደርም መጠቀም ትችላላችሁ። እኔ ግን ስላለኝ ሁለቱ የምጠቀማለሁ። ፒኪንግ ሶዳ አንዳንዴ ነው የሚያስፈልገው እንጂ ሁልጊዜም ኬክ ውስጥ አያስፈልግም። ስለዚህ እዚህ ጋር በጣም ትንሽ ነው ፒኪንግ ፓውደር የሚያስፈልገው። እሩብ ማንኪያ ጨምራለሁ ማለት ነው። ከዛን ያው እዚያ እደባልቀውና ምናችን ውስጥ እንጨምራለን ሳችሁ ኬካችን ውስጥ እንጨምራለን ማለት ነው። እዚህ የመታ ነው ውስጥ የተመታ ውስጥ እንዳለ እንጨምረዋለን። ኦኬ ከዛን አሁን ደባልቀን እንመተዋለን ማለት ነው። እሺ አሁን እንደምትመለከቱት ነው። ይኸውላችሁ ቆንጆ ሆኖልኛል። አያችሁ በጣም ነው የሚያምረው። አሁን ዋው ወድጄዋለሁ። ስለዚህ አሁን እዚህ ጋር
አመጣና አደርጋለሁ። እኩል እንዲሆንልኝ ይሄ ከሌላችሁም በእንትንም መጠቀማል ባላችሁ ጋር መጠቀም ትችላላችሁ። ግን ይሄ ነገር የትም ቤት ይኖራል ብዬ አስባለሁ። ቢያንስ የትም ቤት ከኦቭን ጋር ስለሚገዛ ይኖራል። ከዛ እኔ ሁለት ስለሚሆንብኝ ማለት ነው። አሁን እዚህ ጋር እንደዚህ ያደርጋለሁ። ይሄ ሌላኛው ያስተካከልኩት ነው። ጊዜ ቢወስድባችሁ ኬክ ነገር ጊዜ ይወስዳል፣ የታወቀ ነው። የኬክ ለቅላቅ የለውም። ኬክ ጊዜ ይወስዳል። እንደገና ነው በደንብ እንድትረዱኝ ብዬ ስለማሳያችሁ ነው። እሺ፣ አሁን ይሄንን ኦቭን ውስጥ አስገባዋለሁኝ። እናንተ ግን ቼክ አድርጉት። ለ35 ደቂቃ አስገባዋለሁኝ። ግን እስከ 25 ደቂቃ መብሰል ስለሚችል በጣም እናንተ ቼክ ማድረግ አለባችሁ። እንዴት ለለፍታችሁ ብዙ ነገር ኪሳራ ነው። ኬክ መስራት ብዙ ወጪ ያስወጣል። እንትን እንዳይልባችሁ ተጠንቀቁ፣ እሳት ማለት ነው። ስለዚህ ነው ቀጥ ብዬ ኦቭን ውስጥ አስገባለሁ። ይሄ እንግዲህ ይሄን ይመስላል። እሺ ይሄው እንደምትመለከቱት ነው። ምርጦቼ ኬኬ ይመስልልኛል። ስለዚህ ኬኬ ገለብጠዋለሁ። እንታያችሁ አያችሁ፣ ምንም አልያዘም። ይኸው ማለት ነው እንግዲህ ይህን ይመስላል። በጣም ነው የሚያምረው። ስለዚህ አሁን ምን አድርጋለሁ መሰላችሁ? ኬኬን እንደዚህ ቆርሰዋለሁ። እንደዚህ ቆርሰዋለሁ ማለት ነው። አያችሁ እዚህ ጋር እንዳለኝ እዚህ ጋርማ እንዳለኝ በሶስት ቆረስኩት ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት ይሄ ቻኮሌት ኬክ ነው፣ የሰራነው ኬክ ነው ማለት ነው። እንደዚህ ቆራርሰዋለሁ ኬኩን፣ ፍርክስክስ አድርጌው ማለት ነው። ኦኬ፣ ከዛ እዚህ ጋራ ኖቴላ አለኝ። ይኸውላችሁ ኖቴላ ኢትዮጵያ ውስጥ ሞልቷል። የትም ሀገር ነው ያለው። ከሱፐር ማርኬት ማግኘት ትችላላችሁ። እዚህ ማረው ሀገር በጣም ነው ያለው። ከዛ ኖቴላ ጨምርበታለሁ። ሁለት ትልቅ ማንኪያ ኖቴላ ጨምራለሁ። እሺ፣ ግሎቭ የለኝም ጓደኞቼ፣ በእጄ ነው የምሰራው። ችግር የለውም። እና ይሄንን በደንብ አድርጌ እንደዚህ አዋህዳለሁ ማለት ነው። ኑቴላውን ስማ፣ በኑቴላ የጠገበ ነው። እሺ፣ አሁን እዚህ ጋር ኩራት እሰራለሁ። ኩራት ማለት እንትን ነው። እንደዚህ አልበለብለዋለሁ። አያችሁ? ከዛ ንጹህ ሳህን ላይ እንደዚህ አስቀምጠዋለሁ። በጣም አሪፍ ነው። ለሻይ ጋዋ ማለት ነው። ለሻይ ያጠጣል እንግዳ ሲመጣ። እናንተም ቢሆን ቤታችሁ ውስጥ ቁጭ ብላችሁ መመገብ ትችላላችሁ። ለልጆቻችሁ፣ ለትልቅ፣ ለትንሽ፣ ለሁሉም ማለት ነው። እሺ አሁን እዚህ ጋራ ምን አለ መሰላችሁ? ባዶ እቃ አለኝ። እዚህ ባዶ እቃዬ ላይ
من الجمرانه وشوكولات بتنش اسات لا كم طف لفلكو نو معناتنو بتنش اسات ايهنياو شوكولات نيالي كيوت شوكولات معناتنو دارك شوكولات ايهنو 100 جرام نو متتقمو اياچو يا So you go inside here? No. They are not eating. Give them food, Michi. I don't know which repair you take. Repair, repair. You say something. You say. Aya chu, ni taya chu biye na. Kazan. Kazan, then nishiye mane chamaral lo masala chu. Lemato gramu malit na. And mankya. ሁለት ማንኪያ ደብል ክሬም ትጨምራላችሁ ይሄን ደብል ክሬም ማለት ነው ሁለት ማንኪያ አንኩት ነው ጠለጠልኝ ማለት ነው አያችሁ እሳት ላይ እንደታቆይት በፍጹም እሳት ላይ መቆየት የለበትም ይሄን ይመስላል እሺ አሁን እዚህ ጋር ይሄንን ጨምራለሁ ቻፕስቲክ ማለት ነው እዚህ ጋር ጨምራለሁ በሳህን ላይ what they should do they shouldn't say we need to put the fill ሮሚ ምን ይጂንዶ እንደዚህ አይደለም مشكلة اليوم ولا مشكلة خلي ولا نضرب بتانتي ايه ده مو هانتي هاي اليوم انت زياده مش مشكله حقنا ليش انت تسوي فلفل ሃዩንቴ ዋን እሺ እዚህ ጋር ይቅርታ ከዚህ ጋር ወኘ ነው እዚህ ጋር አያችሁ እንደዚህ አደርጋለሁ ሁሉንም ማለት ነው ከዛ እንደዚህ ያደረኩኝ አቀዘቅዘዋለሁ ማለት ነው ወደ ፍሪጅ ውስጥ ነው መከተው ወጓኒዎች እንዴት እንደሚያምራያችሁ በቃ ግን ፍሪጅ ውስጥ ረጅም ሰዓት ሰርታችሁ ማስቀመጥ መቻል አለባችሁ እዚህ ጋር አያችሁ ቾኮሌት አለ ይሄን ቾኮሌት ማለት ነው የቅድሙን ቾኮሌት ይሄን ያቀለጥኩትን ቾኮሌት ማለት ነው በጣም ብዙ ወቀት ነው ከሬንት ማለት ላወቀጥ ማለት ነው ከዛ እዚህ ውስጥ ከተዋለው አያችሁ ከዛ የመሰለ ቆንጆ ቾኮሌት አሰራር ሰርቼላችኋለሁ ሰብስክራይብ ላይክ ኮሜንት ሼር አድርጉ ላችሁ ያቺ እንዴት እንደሚያምር በጣም የሚያምረው Subscribe like comment share አድርጉ በጣም ነው የሚያምረው በጣም ቆንጆ ነው ግን ፍሪጅ ይቀመጣል ቀዝቃዛ ቦታ ላይ ረጅም ሰዓት ማስቀመጥ አለባችሁ ዋው ወድጄዋለሁ ትወዱታላችሁ ብዬ ተስፋ አድርጋለሁ ቲጃረቢያን ፉድ ነው ሼር አድርጉ እሺ እናንተ ብቻ አይታችሁትም አትበሉ ሼር አድርጉ እንድበረታ